gersek ke yere gel. Arıptı oyun zima. Notu mahalle. Don't you mind it.
ሰሞኑን የሆነች ትሬንድ መታለች ነገር ሳይቀየር ማደ ደ ደ ደ ደ ደ ቢፎር ኤንድ ቢፎር ለውጥማ አለ ይላል። አይ ግን ለውጥ አለ እዛው ላይ ናችሁ። ግን አንዳንዶቻችሁ ለውጣችሁ የካሜራ ኳሊቲ ለውጥ ነው ያለው። እኔ ምንም አይታየኝም ማማጂ። ሰልድ ያለሽ ልጅ ተመጣጣች ከዛ አፍተር ላይም ሰልድ ብላ ተመጣጣች ማማጂ። አፍተር ላይ የልብስ ማስተውቂያ እየሰራሽ ነው ስንት ነው የምሪን ነው። አይ ግን ያንዳንዶቻችሁ ለውጥ ደግሞ በጣም የተጋነነ ከመሆኑ የተነሳ ባታሳዩ ነው መርጣሉ። እንዲ አሬነንም ፊት በትግል ነው ለመድ ነው ብራዘሮች እዲ አፈር መስላችሁ አልነበር እንዴ ድሮ መመጡ ተረበለው። ሰው ግን ይለወጣል ሰው ያልፈለታል አይናችን እያየ እስኪ አንተን እንደው እስኪ አንተን እናም ምትሉ ሰዎች ደግሞ አሁን ኮሜንት ሴክሽን ላይ ገብታችሁ ገላልኝ ክፍት ነው ግን እንዳጉዱኝሽ በጣም ነው ወዳችሁ። Don't mind.